ጤና ይስጥልኝ። ከድሬቲዩብ ሺ ወንዙ መላኩ ነኝ። ኤርትራውያን ከህግ ይልቅ በፍርሃት የሚገዙ መሆናቸውን የተባበሩት መንግስታት ድርጅት ገለጸ። የኤርትራ መንግስት ዜጎችን ከመግደል ጀምሮ ያሉ ኢሰብአዊ ድርጊቶችን በመፈጸም ወደር የሌለው አገዛዝ ስለመሆኑ ድርጅቱ በምርመራው አረጋግጧል። ድርጅቱ የጥናቱን ውጤት ይፋ ሲያደርግ እንዳለው ኤርትራውያን የሚደርስባቸው ግድያ፣ የወሲብና የጉልበት ብዝበዛ ሳቢያ በሀገራቸው በፍርሃት እንዲመሩ አድርጓቸዋል። ይህም ስርዓቱን ባለመቀበል ከሀገራቸው እየተሰደዱ ለከፋ ህይወት እንዲጋለጡ ምክንያት ስለመሆኑ ነው ድርጅቱ የገለጸው።